እንዴት ናችሁ? ሰላም ናችሁ ወይ? አለን አለን። ዛሬ ስለ ንቃተ ህሊና ኮንሽስነስስ እንዴት የሚለውን ምንድነው እንዴት ነው የሚለውን ልንነጋገር ነው ይላችሁ የመጣሁት። ንቃተ ህሊና ምንድነው የሚለው ማለት ነው። ራሳችንን ወይም አካባቢያችንን መረዳት እንግዲህ በዙሪያችን ያለውን ነገር መረዳት እንግዲህ ንቃተ ህሊና ነው። ጤንነትን ማንነትን መረዳት ንቃተ ህሊና ነው። ንቁ መሆን ምን ያህል ሁሎቻችን ንቁ ነን የሚለውን እንደዛ ግንዛቤ እንድናገኝበት ነው። እንግዲህ በተለያየ ጊዜ የተለያየ ርዕሶች ነው ይዤላችሁ የምመጣው። ካወቅኩት ካነበብኩት ከተረዳሁት እንድንጋራ እያልኩ ነው ይዤላችሁ የምመጣው። እንግዲህ እንደምትወዷቸው ተስፋ አለኝ። ከወደዳችኋቸው ኮሜንት ካላችሁ አስተያየት መስጫ ላይ፣ ከወደዳችሁት ላይክ፣ በጣም ከወደዳችሁት ደግሞ ለሌላ ማካፈልን አትዘንጉ። ሰብስክራይብ አድርጋችሁን ቤተሰብ መሆን አትዘንጉ። እንግዲህ የተለያዩ ርዕሶችን ነው ይዘን እየመጣሁ የምንነጋገረው ማለት ነው። ስለዚህ ዛሬ ስለ ንቃተ ህሊና ነው የምናወራው። ንቃተ ህሊና ምንድን ነው የሚለውን ነው የምንነጋገረው ማለት ነው። እንግዲህ ንቃተ ህሊና ስንል ራሳችንን ወይም አካባቢያችንን መረዳት ንቃተ ህሊና ይባላል ማለት ነው። ለግላችን ብሎም ለማህበረሰባችን ምን እንደምናደርግ ለምን እንደምናደርገው እና ምን ያህል የምናደርገው ነገር በራሳችን በአካባቢያችን በማህበረሰባችን ላይ የሚያሳድረው አውንታዊና አሉታዊ ተጽዕኖ ቀድመን መረዳት የሚያስችለን ንቃተ ህሊና የተሰኘው የአእምሮ ሁኔታ ነው። እንግዲህ ታዲያ የአእምሮ ሁኔታ የሚፈጠርበት መንገድ እንግዲህ የስነ ልቦና ሳይንስ ግዙፍ ሚስጥር ነው። ምክንያቱም ንቅት ብሎ ነገሮችን በደንብ ማወቅ ንቃተ ህሊና ስለሆነ ማለት ነው። አንዳንዴ ከፈጣሪያችን ከመንፈስ ቅዱስ የምናገኘው መንፈሳዊ የሆነ ነገርም እንደሆነ አምናለሁ። ምክንያቱም በጤናችን ሊሆን ይችላል፣ በአለን በአኗኗራችን ሊሆን ይችላል፣ ወይም ደግሞ በምንሰራቸው ስራዎች ንቁ መሆን ተገቢ ስለሆነ ማለት ነው። አንዳንድ ጊዜ የምንመገበው ምግብ የምንንቀሳቀሰው ነገር ለጤናችን፣ አንዳንዴ ምግብን ስለወደድ ነው ብቻ አንመገብም። ምክንያቱም ከአለን ጤና ካለን ሁኔታ ጋር እያገናዘብን ከምንንቀሳቀሰው እንቅስቃሴ ጋር እያገናዘብን ንቁ ሆነን ተመግበን ጤናችንን ጠብቀን ንቁ መሆን ስላለብን። ሌላው ደግሞ በአካባቢያችን የሚደረጉ ነገሮች፣ በዙሪያችን የሚደረጉ ነገሮች፣ በቤታችን የሚደረጉ ነገሮች እኛን ላይ ምን ያህል ተጽዕኖ ያደርሳሉ? እኛስ የዛ አካል ስንሆን አስበንበት አውቀን ለአገር ይጠቅማል ወይስ ለራሳችን ይጠቅማል ብለን ነው ወይ? እነዚህ ሁሉ እንግዲህ ንቃተ ህሊናዎች ስለሆኑ ማለት ነው። ንቃተ ህሊና እንግዲህ አለው ስንል እንግዲህ አንድ ሰው ንቃተ ህሊና አለው ስንል ለሚያደርገው ነገር ኃላፊነት የሚወስድ ለምን፣ ለማን፣ እንዴት እንደሚያደርገው ጠንቅቆ የሚረዳ ማለት ነው። በአካባቢውም ላይ ይሁን ለራሱም ይሁን ለጤናውም ይሁን ለሚደረጉት ነገሮች እነዚህን ነገሮች የሚመልስ ለምን፣ ለማን፣ እንዴት የሚለውን በቃ ነቅቶ የሚመልስ ማለት ነው። እንዳልኳችሁ በአለባበሳችን ሊሆን ይችላል፣ በአመጋገባችን ሊሆን ይችላል፣ በአኗኗራችን ዘዴዎች ሊሆን ይችላል፣ በአካባቢያችን ለሚደረጉ ሊሆን ይችላል፣ ለራሳችን በግላችን ለምናደርጋቸው ነገሮች ሊሆን ይችላል። ንቁ የመሆን ውጤቶች ናቸው። ንቁ ሆነን የምንመልሳቸው መልሶች ናቸው። ምን ያህሎቻችን ንቁ ነን የሚለው ማለት ነው። ምን ያህሎቻችን በአካባቢያችን ላይ ስለሚደረገው እና በሌሎችም ስለሚደረገው ነገር ግንዛቤ አለን። የሚደረገውና የምናደርገው ለሰው ልጆች እድገት የሚበጅ ነው ወይ? ይህ በአካባቢያችን በሚደረጉ ነገሮች ላይ ለምንሰጠው ሪስፖንስ ማለት ነው። ወይ ደግሞ በራሳችን ደግሞ በምንመገበው ነገር የምንንቀሳቀስም ነገር ለእኛ ጤንነት ጠቃሚ ነው ወይ? ምክንያቱም እያንዳንዷ ማይክሮ ሰከንድ ወይም ደግሞ እያንዳንዷ ትንሿ ቸልተኝነት ወይም ደግሞ ትንሿ ኮንሽስ ሆነን የማናደርጋት ነገር ውጤቷ ከባድ ስለሆነ፣ ውጤቷ ጥሩ ላይሆን ስለሆነ፣ ወይም ደግሞ የምናደርገው ነገር በዙሪያችን ላሉ ሰዎች የማይጠቅም ነገር ሊሆን ስለሚችል፣ ወይም ደግሞ የሚጎዳ ነገር ሊሆን ስለሚችል፣ በእንቅስቃሴ ከሆነ በአካባቢያችን ላይ እኛ አንዳንዴ የምንፈጥረው ችግር ለሌሎችም መጥፎ ችግር ሊፈጥር ስለሚችል ስለሆነ እኛን የማይጠቅም ላይ ኢንቮልቭ ብናደርግ እኛን የሚጎዳ ነገር ሆኖ ስለምናገኘው በግላችንም ቢሆን ማለት ነው። ወይ ደግሞ በማህበረሰቡ ላይ ደግሞ ከሆነ እኛ ሄደን እነሱ ሌሎች ስላደረጉት ብቻ የምናደርግ ከሆነ እኛን ይጎዳል፣ ለእኛ የማይጠቅም ለእኛ ምንም የሚሰጠን ነገር ስለሌለ ማለት ነው። በጤንነታችን ላይ ደግሞ ከሆነ
የምንመገበውን ነገር ጠንቅቀን ማወቅ። ለምሳሌ ስለወደድ ነው ብቻ ሳይሆን አንዳንዴ ጤና ስለሆነማ ጤነኛ ምግብ ስለሆነ የሚጠቅመን አይነት ስለሆነ ደግሞ መመገብ መቻል ስላለብን ስለዛ ማወቅ መቻል አለብን ማለት። ምክንያቱም ምን ያህሎቻችን ንቁደን የሚለውን ጥያቄ ለመመለስ ያ የሚጠቅም ይመስለኛል። ንቃተ ህሊና በብዙ ነገር፣ ለምሳሌ የምናነበውን መጽሐፍ ድንክ እንደ የሚገነባን ነው እንግዲህ የምናነበውን መጽሐፍ፣ በዙሪያችን የሚደረገው ነገር፣ በዙሪያው ያለው ነገር፣ እኛ የምንንቀሳቀስበት ነገር ንቁ እንድንሆን ይረዳናል። ለምሳሌ መጽሐፋችንን ስናነብ መቼም የተገኘው ሁሉ አይነበብም፣ የሆነ የምትመርጡት ነገር ይኖራል። ልክ ያንን መርጣችሁ እንደምታነቡት መርጠን እንደምንመገበው ሁሉ አኗኗሯችንም አንዳንዴ በርጠን ሊሆን ይገባል ማለት ነው። ሰዎች ስላደረጉት ብቻ ወይም ደግሞ ሰዎች እነዛ ሄደውበታል ብቻ ብለን መሄድም ማድረግም ስለሌለብን ማለት ነው። እና ንቃተ ህሊና ምንድን ነው ስንል እነዚህን ነገሮች የሚመልስ ማለት ነው። ንቁነን ራሳችንን አካባቢያችንን መረዳት ንቃተ ህሊና ስለሆነ ማለት ነው። ምክንያቱም አንዳንድ ጊዜ ሰዎች ሌሎች ሰዎች ስላደረጉት ብቻ ዘለው የሚገቡበት ወይም ደግሞ አብረው የሚቀላቀሉበት ነገር አለ። ያ ውጤቱ ምን ያህል ለእነሱ ጠቅሟቸዋል፣ ምን ያህል ለእኔ ጋር ሲደርስ ምን ያህል እነሱን ጠቀማቸው፣ እኔ ጋር ሲደርስ ውጤቱ ምን ያህል ነው፣ ምን ያህል እኔ ይጠቅመኛል የሚሉትን ነገሮች ማወቅ ስላለብን ማለት ነው። እንደዚህ አይነት ነገሮች ነው ብዙ ጊዜ እንግዲህ በግላችን ላይ ጉዳት ሊያደርሱ የሚችሉት ማለት ነው። ይህን መረዳት ስላለብን ማለት ነው። ሌላ ደግሞ በምንመገበው ሊሆን ይችላል። የምንመገበው ዛሬ ምን ያህል ይጠቅመኛል፣ እኔ የምመገበው ይሄ የማደርገው ነገር ይሄ የምጠቀመው የምመገበው ነገር ብዙ ጤነኛ ነው ወይ፣ ብዙ ጠቃሚ ነው ወይ፣ አይጎዳኝም ወይ። ስለወደድኩት ብቻ አይደለም፣ አንዳንድ ጊዜ ምን ያህል ጤንነቱ የተጠበቀ ምግብ እመገባለሁ ብሎም አንዳንድ ጊዜ እንደዚህ ንቁ ሆኖ ራስን መከታተልም ተገቢ ስለሆነ ምን ያህል ሰዓት እቀመጣለሁ፣ ይህን ያህል ሰዓት እንቅስቃሴ ባደርግ፣ ይህን ያህል ሰዓት እንደዚህ ያህል ነገር ባደርግ ብሎ ለራስም ለሌሎችም የሚጠቅም ነገር ማድረግ። ምክንያቱም ራሳችን ላይ ንቁ ስንሆን፣ ራሳችን ላይ ኮንሽስ ስንሆን፣ ለሌላው ለሚደረገውም ነገር ኮንሽስ እንሆናለን፣ በዙሪያችንም ላሉት ሰዎች ጠቃሚ እንሆናለን ማለት እና እንደዚህ አይነት ነገር ስላለ ማለት ምንም አንዳንድ የምናነበው መጽሐፍ አንብበን ደግሞ አውቀን ለራሳችን የምንወስደውን ነገር በቃ ይሄ ለእኔ ይሄ ነው የሚጠቅመኝ ከዚህ ውስጥ ብሎ መውሰዱ እንደዚህ አይነት ነገሮች ንቃተ ህሊና ይባላሉ ማለት ነው። ንቁ መሆን ምን ያህሎቻችን ንቁ ነን? እሱ እንግዲህ ጥናት ስላልተደረገ ይህን ያህል ማለት በፐርሰንት ማስቀመጥ አይቻልም። ግን በአኗኗራችን ላይ በምንኖረው ላይ ምን ያህል ንቁ ነን የሚለውን ለመመለስ ንቁ መሆን ያስፈልጋል። ኢች ኤንድ ኤቭሪ እያንዳንዷ እንቅስቃሴያችን ንቁ እንዴ እንሆን። ምክንያቱም አንዳንዴ በማይክሮ ሰከንድ እንዲሆን የማናረገው ወይም ደግሞ ያልተገነዘብናት ወይም ንቁ ያልሆንባት ነገር ችግር ስላላት ማለት ነው። በጤንነታችን፣ በአኗኗራችን፣ በአካባቢያችን ያለው በምናነበው ንቃተ ህሊና በብዙ ነገር ይወሰዳል እና ያንን ማወቅ መቻል አለብን ማለት ነው። ዛሬ ስለ ንቃተ ህሊና አወራን። ይሄን ያህል እንግዲህ አስተያየታችሁን እናንተ አስተያየት ካላችሁ ይሄ ነው የምትሉትን ማስቀምጡልን። ከወደዳችሁት ላይክ አድርጉት። በጣም ከወደዳችሁት ለሌሎች አካፍሉ። ሰብስክራይብ አድርጓችሁ ቤተሰብ መሆን አትዘንጉ። በሚቀጥለው ደግሞ ሌላ ርዕስ ይዤላችሁ እመጣለሁ። ንቁ ሆናችሁ ራሳችሁንም አካባቢያችሁንም ጠብቁ። ጤንነታችሁን፣ ሁሉ ነገራችሁን ንቁ ሆናችሁ ጠብቁ ማለት ነው። ለዛሬ ያበቃው። በሚቀጥለው ሌላ ርዕስ ይዤ እስክንገናኝ